የአስቸኳይ ጊዜ አዋጁ በተለያዩ ባለስልጣናትም ሲገለጽ እንደተመለከት ነው ጥቅል ነው ተብሎ ቀርቧል። እና ውስጡ ያስቀምጣቸው አጠቃላይ የሆኑ ነገሮች አሉ። በኋላ ደግሞ ደንብ ወጥቷል። ያ ደንብ በአራት የተከፈለ ክፍል ያለው ነው። አንደኛው የተከለከሉ ተግባራት የሚገለጥበት ክፍል ነው። ሁለተኛ ግዴታዎች የተጣሉበት ክፍል ነው። ሶስተኛ የትኛውን ተግባር ማን ይፈጽመዋል የሚለውን የሚመለከት ነው። እንደዚህ ተብሎ በአራት የተከፈለ መሆኑን ተመልክተናል። እና ይሄ የአስቸኳይ ጊዜ አዋጅ ጥቅል በሆነ መልኩ ወጥቶ የሚኒስትሮች ምክር ቤት በፈለገው መልክ ደንብ የማውጣት ስልጣን ማግኘቱ ምን ሊፈጥር ይችላል የሚለውና በአጠቃላይ አስቸኳይ ጊዜ አዋጁን ተመልክታችሁ ያሰባችሁ ቸውን ጥቅል ሀሳቦች አጋሩኝ። እስቲ ከሄኖክ ልጀምርና ወደ ማስተዋል ሄዳለሁ። እሺ ቴዲ፣ አዋጅ እንግዲህ ዝርዝሩ በሚኒስትር ከሁኔታው ተለዋዋጭነት አንጻር አሁን ያለንበት ሁኔታ የተለያዩ ጉዳዮች ባልታሰበ ሁኔታ ሊከሰቱበት የሚችሉ ስለሆነ እንዲሁ በእያንዳንዱ ጉዳይ ላይ ዝርዝር ህግ ማውጣት አስፈላጊ ሆኖ አልተገኘም የሚል ነው መልእክቱ። አጠቃላይ ያሉት ህጎች የተዘረዘሩት እንዳለ ሆኖ ማለት ነው። እሱም ለእኔ ችግር ያለው ይመስለኛል። ምናልባት ጥቅምም ሊኖረው ይችላል እነሱ እንደሚሉት በትክክል ማላብራሩትም፣ ግን ጉዳትም ሊኖረው የሚችል ይመስለኛል። በነገራችን ላይ ይሄ አሁን የምናደርገው ውይይት በአዋጁ መሰረት የተፈቀደ መሆን አለመሆኑን ለማወቅ የሞከርኩ ነበረ። ያው አዋጁ በማይፈጸምበት ቦታም ቢሆን የምንገኘው ትንተና ይቻላል ተብሏል። እንግዲህ ያው ትንተና በጥቅስ የህግና የህክምና ነው የተባለው እና ይሄ በአንድ ውስጥ ይጠቃለል እንደሆነ አላውቅም፣ ግን አንድ እሺ እንመለስበታለን። አንድ ትልቅ ችግሩ እሱ ይመስለኛል አይደለ? እሱ አሁን ያንን አሁን ማለት በፍጹም አስፈላጊያቸው አልነበረም። በጣም ትክክል ያልሆነ ነገር ነው። ምን ማለት እንደሆነ የህግ ራሱ ሲባል ምንድን ነው? ህግን ራሱ እንደገና መበየድ ይኖርበት ነው። የህክምና ስራሱ በጣም አላስፈላጊ ሌላ የተለየ ዓላማ ከሌላቸው በስተቀር ወይ ያንን በቀጥታ መናገር ነበር የነበረባቸው። ለምን እንተቻለን ከሆነ እሱ ችግር የለውም፣ ያው የተለመደ ነገር ነው። ግን ሌላ በጎ ዓላማ ከነበረው በትክክል መናገር ነበረባቸው። ይሄ ምንም ትርጉም የሌለው ነገር ነው ይመስለኝ። ምናልባት ችግር ነው የሚያስከትል አንዱ ላይ በጣም የሚያሳስበኝ ነገር ስለሆነ ነው ያነሳሁት። እሺ፣ ያው የሚያሳስብ ነገር ነው። በተደጋጋሚ እንግዲህ አቃቤ ሕጓ ሲሉ እንደነበረው ማቃለልም ማጋነንም ተጠያቂ ያርጋል የሚል ነገር ሲናገሩ ነበር። በአጠቃላይ አንድ አዋጅ በተፈጥሮ አዋጅ የሚያስብለው ዝርዝር ነገሮች ሲኖሩት ነው። በደንብ አሁን ደንብ ወጥተዋል፣ በደንቡ መሰረት ተዘርዝሯል። አሁን ምንድን ነው የሚሆነው? በአንድ በኩል ሲታይ በቃ አላስፈላጊ ገዳ ክልከላ ውስጥ መግባት ጥሩ አይደለም። ስለዚህ እያየን የህብረተሰቡን ነፃነት እንጠብቃለን ከሆነ እሱ አንድ ነገር ነው። ግን በሌላ ደግሞ ተገልብጦ ሲታይ በፈለጉት ጊዜ የፈለጉትን አይነት ህግ አውጥተው እንደሚመቻቸው ለፖለቲካ ዓላማ ሊሆንም የሚችልበት እድል አለ እና ዝርዝሩን እንግዲህ በትክክል ለምን እንደዛ ውሳኔ ላይ እንደደረሱ አላውቅም። ግን ጥቅም ሊኖረው ይችላል፣ ጉዳትም ሊኖረው ይችላል። ከህግ መርህ አንጻር ግን ትክክል አይመስለኝም። በቃ ህግ እና ደንብ መዘርዘር አለበት፣ መታወቅ አለበት። ካልታወቀ አሁን እየተሳቀክ ልትኖር ነው ማለት ነው። ምንድን ነው ወይስ ይሄ ነገር ነገ ሊከለከል ይችላል ወይስ ሊፈቀድ ይችላል የሚል ጥያቄ ውስጥም ሊያስገባ ይችላል። ለራሱ ለባለስልጣናትም አስቸጋሪ የሚሆንባቸው ነው የሚመስለኝ፣ ምን እናድርገው የሚለውን ነገር እና ይህም በራሱ ለምን እንደሆነ ለእኔ ግልጽ አይደለም። ቢያንስ የተነገረው ነገር የሚያሳምን ሆኖ አላገኘሁትም። እንግዲህ ወደ አጠቃላይ እንትኑ ምንድን ነው አዋጁ ዘግይቷል። ዘግይቶ ነው የመጣው፣ ምንም ጥያቄ የለውም። እስካሁን መምጣት አልነበረበትም፣ ግን ቆይተን ያው እናነሳ ይሆናል። አዋጁ መውጣቱ ጥሩ ሆኖ ሳለ አንዳንድ ጥሩ ነገሮችም አሉት፣ ጥያቄ የለውም። ለምሳሌ የሰራተኛ ቅነሳን በተመለከተ፣ የቤት ኪራይን በተመለከተ ግልጽ የሆኑ ጥሩ ጥሩ ድንጋጌዎች አሉት። ግን ጥያቄዎችም ግን አሉ። እንደሞ እንመለስበታለን። ሊነሱበት ይችላል። መንፈሱ ግን ጥሩ ብዬ ነው ማስበው። የህግ ምናምን የቅኝት ምናምን ክርክር ነው ሊነሳበት የሚችለው እንጂ መንፈሱ በጣም ጥሩ ነው ይመስለኝ። እሱ ግን ያ ሆኖ ሳለ በአጠቃላይ ደግሞ አንደኛ ከዝርዝር አዋጅም አንጻር፣ አዋጁ ካስፈለገበት ምክንያት አንጻር ደግሞ በጣም የሚጋጩ እንዲያውም ተቃራኒ ውጤት ሊያስከትሉ የሚችሉ ነገሮችን ማይቻለሁ እና እንግዲህ በኋላ እንነጋገርበታለን።
እሺ ማስተዋል፣ ጥቅል ሀሳብ መጀመሪያ ልቀበል ብዬ ነው። እስቲ ቀጥል። አዋጁን እንዳየኸው ምን ነጥቦች ማንሳት እንደምትፈልገ? እሺ አዋጁን አይቼዋለሁ። ምልህ በዚህ ሰዓት አዋጅ መውጣቱ እሱ ላይ ጥያቄ የለውም፣ ጥሩ ነው። ነገር ግን አሁን እናንተ ያላችሁት ነገር እንዳለ ሆኖ አይተህ ከሆነ አዋጁ ላይ ቅጣቱ ተቀምጧል። 200,000 ብር ወይም እስከ 3 ዓመት እስራት ይላል። ነገር ግን የሚለው ሬንጁ ሁለት መቶ ሺህ ብር ድረስ ይደርሳል። እስከ 3 ዓመት በሚደርስ ያስቀጣል። ነገር ግን የሚያስቀጡት ነገሮች አይታወቁም። አሁን እዚህ ላይ ነው ትልቁ ችግርን ያየሁት ማለት ነው። ለምንድን ነው ትልቁ ችግር? ለምሳሌ ከመቼ ጀምሮ የሚለው ራሱ ግልጽ ስላልሆነ የሆነ ህግ ዛሬ አወጡ ጨመሩ ማለት ነው። ተጨማሪ ነገሮችን እየታየ ይጨመራል ነው ያሉት። ስለዚህ ወደኋላ ተመልሰው በዚህ ጊዜ ይህን አድርገሃል ብለው ይሄ ቅጣቱ ቀድሞ ስለተጻፈ ተመልሰው ሁሉ ለፖለቲካ ጥቅም እንዳይጠቀሙበት ያ ያሰጋል። ሁለተኛ ሌላው የታዘብኩት ነገር የህግ ነን ሪትሮአክቲቪቲ ከግምት ውስጥ ካልገባ ማለት ህግ ወደኋላ ተመልሶ እንዳይሰራ የሚከለክለውን የህግ መርህ መጣስ አላየሁም። እሱን ነገር አላየሁም። እሱ ስላለ እሱ ራሱ ሌላው እንትን ነው። ሌላው ያየሁት ነገር ግን አሁን ከአራት ሰው በላይ መሰብሰብ ተከልክሏልም የሚል ነገር አለ ያወጡት ነገር። ነገር ግን የነበረውን ሁኔታ አይተናል። አሁን ትምህርት ቤቶች ተዘግተዋል፣ ልክ ነው። ቤተ ክርስቲያናት፣ መስጊዶች እና ሌሎች ተቋማት ተዘግተዋል። ገበያዎች ግን በምን ሁኔታ እየተካሄዱ እንደሰነበቱ አይተናል። በጣም አሁን እንደዚህ አይነት ነገሮች ላይ ግልጽ የሆነ ነገር የለውም። አሁን ወይም መሰረታዊ የሆኑት የግብይት ነገሮች በዚህ በዚህ መልኩ ይካሄዳሉ፣ አሁን የዓመት በዓል ወቅት ነው ብሎ ያን ከግምት ያስገባ ነገር አላየሁም። እሱም ከግምት ማስገባት ነበረበት ባይ ነኝ። ለምን አሁን በዚህ የዓመት በዓል ገበያና መጨናነቅ ሊፈጠሩ የሚችሉ ምልህ በዚህ ምክንያት ይሄ እንደ ባዮሎጂካል ፈንጅ አይነት አድርጌ ነው ማየው የነበረው መጨናነቅ። ከዛ ውጭ ምንድን ነው እንደ ሁኔታዎች ተቀያያሪነት አይተን እንጨምራለን የሚል ቢለኔ ካላቀባዋ የተናገረችውን ነገር አይቻለሁ። ጥሩ ነው፣ ሁኔታዎች ተቀያሪ ስለሆኑ ተጨማሪ ነገሮችን ማውጣት ያስፈልጋል። ግን እሱ ነገር ያው አሁን ሄክም ያለው ነገር ነው። በኋላ ምልከኛ ሀገር ህግ እንዴት ተግባራዊ እንደሚደረግ ስለምናውቅ ዙሮ ለሌላ መፈጸሚያ እንዳይሆን ግን ከፍተኛ ጥንቃቄ ያስፈልጋል። እሱን ነገር ሊያስቡበት ይገባል። ምክንያቱም በመንግስትና በህዝብ መካከል በዚህ ወረርሽኝ ወቅት አለመተማመን የሚፈጥር ነገር ከተደረገ ከዚህ ጋር ተያይዞ አሁን ባለፈውም አንዳንድ ጋዜጠኞች የታሰሩ ማነው ያየ ሰው የሚባል ልጅ ያየ ነው ነበረ እና ከዛ በኋላ ወደ ሽብርተኝነት ክሱ የዞረበት እንደዚህ አይነት ነገሮች መተማመንን ያጠፋሉ። አሁን እኔ ልጁ አጥፍቷል አላጠፋም ምን የሚለው ዝርዝር ውስጥ አልገባም፣ ግን ከዚህ በዚህ መንግስት በዋስ ፍርድ ቤት እንዲለቀቅ ከወሰነበት በኋላ መለቀቁን አስፈጻሚው ስላልፈለገ ሌላ ክስ መመስረት አስፈልጎታል። መጀመሪያ ከያዘው በኋላ ፍርድ ቤት ቀርቦ በክስ መልክ ያ ሁሉ የዋስ ሂደት የዋስ መፈቀድ ሂደቱ ሲታወቅ ነው ክሱ የመጣው። ከዛ በፊት መለስ ይቻል ነበር። የተያዘበት ምክንያት አይደለም አሁን የታሰረው። አቶ ስዬ ክስ አይለይም። ሁለት ነገር ተምሯል። አንድ ሁለቱም መጥፎ ነው ለነገሩ። ግን ምንድን ነው ያደረጉት እነሱ? ከዚህ ከአምባገነን ፖለቲካ አንጻር ሊለቀቅ ስለሚችል ወዲያው ክስ ማዘጋጀት አለብን ብለው አስበዋል። ያኔ ህወሓት የተሸወዱት አይለቀቅም ብለው አስበው ነበር እና ያው በጣም በሚያሳፍር ሁኔታ አቶ ስዬ መንገድ ላይ ከወጡ በኋላ ነው ይዟቸው አዳራቸውን ህግ አውጥተው ያደሩት። አሁን ግን ያን ከዛ ተምሮ ምንም ልዩነት ያለው አይመስለኝም በይዘት ለላይ እና እንደዚህ አይነት ነገሮች አደገኛ ናቸው የምልህ። አሁን አጥፍቶ ከሆነ አሳማኝ በሆነ መልኩ በዛ እኔ አይቀጣ የሚል ነገር የለኝም። ነገር ግን በዚህኛው አዋጅ ጋራ በተያያዘ ከበሽታው ጋራ በተያያዘ አስረህ ወደ ሌላ አይነት ክስ የምትቀይር ከሆነ ይሄ የተለመደው እኛ ሀገር የምናውቀው የፖለቲካና የበቀል መራመጃ ይሆናል እና ይሄ በሽታውን ለመቆጣጠር ይረዳል ብዬ አላስብም። በጣም አደገኛም ነው፣ እምነትም ያሳጣል ለመንግስት እና እነዚህ ናቸው። ከዛ ውጭ ግን ቤተክርስቲያን ዘግተህ ገበያ ስትከፍት፣ ትምህርት ቤት ከፍተህ ገበያ ዘግተህ ገበያ ስትከፍት፣ ህዝብ ሲጨናነቅ
ምንድን ነው ብዬ እንድጠይቅ አድርጎኛል። ይሄ ነገር ግልጽ መሆን አለበት። ህዝብ አፉን ይሸፍን፣ ሰው በተሰበሰበበት ቦታ ሰው አፉን ይሸፍን የሚል ነገርም አይቻለው እና እሱን ነገር አሁን ተግባራዊ ለማድረግ ተሞክሯል ወይስ እንዴት ነው ምናምን የሚለውን ሳይ የማያቸው ፎቶዎች፣ ምስሎች እንደዛ አይነት ነገር የለውም እና ይሄ ነው ያለው። እሺ፣ አንዳንድ ነጥቦች ማንሳት ፈልጋለሁ እዚህ ላይ እናንተ የምትጨምሩበት ነገር ካለ። ወደ አዋጁ ዝርዝሩ ስንገባ ቀደም ሲል ሄኖክ እንደጠቀሰው አዋጁ አስፈላጊ አዋጅ ነበረ። በተሟላ መልኩ አዋጅ አሁን ያለው ሁኔታ ያንን ይጠይቃል ብዬ አምናለሁ። ስለዚህ በመጀመሪያ እንደ አንድ መልካም ነገር ማንሳት የሚቻለው እነዚህ በሀገር አቀፍ ደረጃ የተደራጀና የተቀናጀ ጥረት ለማድረግ የሚረዱ አይነት ህግጋት ያንን ለማፋጠን የሚረዱ ህግጋት መውጣታቸው ተገቢ ነው ብዬ አስባለሁ። ያ በእርግጥ ሂደቱ ላይ የአብይ መንግስት ብቻውን ከሚወስን ይልቅ በተሻለ መልኩ ለሚቀጥለው የፖለቲካ ሂደት በሚረዳ መልኩ የፖለቲካ ፓርቲዎችን አሳትፎ ሀሳብ ወስዶ ወዘተ ቢያደርገው የበለጠ ጥሩ ይሆን ነበረ፣ ግን ያንን መንገድ አልተከተለም። ያው ግን ዞሮ ዞሮ አዋጁ የአስቸኳይ ጊዜ አዋጅ ያስፈልግ ነበር። ከዛ በፊት እኛም የአስቸኳይ ጊዜ አዋጅ መውጣት አለበት የሚል ሀሳብ ስናቀርብም ነበረ። ግን አሁን የአስቸኳይ ጊዜ አዋጅ እንግዲህ ከሞላ ጎደል የወንጀል ህግ ባህሪ ያለውና በዚህ አምስት ወር ጊዜ ውስጥ አሁን ለአምስት ወር ስለሆነ የተደነገገው በዚህ አምስት ወር ጊዜ ውስጥ የወንጀል የአዋጁ የወጣባቸውን ጉዳዮች በተመለከተ የወንጀለኛ መቅጫ ህግን ተክቶ እንዲሰራ የታሰበ ልዩ ሁኔታ ስለሆነ ይሄንን ልዩ ሁኔታ በተመለከተ የወንጀል ህግ ባህሪን መያዝ ነበረበት። የወንጀል ህግ ባህሪ ምንድን ነው? በጣም ስፔሲፊክ ሆኖ ግልጽ ሆኖ የተከለከለና የተፈቀደው ነገር በተቻለ መጠን በማያሻማ መልኩ መቅረብ ነው ያለ። ጠቀል የሚባል ነገር የለም። እንዲህ አይነት የህግ አሰራር እኔ መኖሩን አላውቅም፣ ስህተትም ነው። ምክንያቱም ዋጋ የሚያስከፍል ነገር ነው። ይህንን አለመከተል ቅጣት ያስከትላል። ያ ቅጣት ሲሆን አሁን ምክር ቤቱ ያጸደቀው አዋጅ የማውጣት ፍላጎትን ነው እንጂ አዋጅን ነው ለማለት ያስቸግራል። ምክንያቱም አዋጁ በጣም ጥቅልና ምን ዝም ብሎ በኋላ የሚወጡ ደንቦችን በተመለከተ መንፈሳቸው ምን አይነት ይሆናል የሚለውን ለማሳየት የሚሞክር ነው እና እሱ እኔ በእኔ እይታ ትክክል አይደለም። ሁለተኛ አሳማኝ ምክንያትም የለም። በኋላ የወጣውን ደንብ ያው በጥቂት ቀናት ልዩነት ነው አዋጁ በወጣ በጥቂት ቀናት ልዩነት ነው ደንቡ የወጣው። ስለዚህ ያ አሁን የወጣው አንድ ትክክል ይቅርታ ተሄደ አንድ ትክክል ሊሆን የሚችልበት መንገድ ያለ ይመስለኛል። እረዳለሁ፣ ስጋትን እስማማለሁ። በሱ ግን የዜጎችን ነፃነት ለማክበር ተብሎ እስከሆነ ድረስ ህጉ እንዳይወጣ የተፈለገው እሱ ሁልጊዜ የትም ቦታ ጥሩ ነገር ነው። የዜጎችን ነጻነት መጠበቅ ከሆነ አላማው እሱ ያጠራጥረኛል። የዜጎችን ነጻነት ለመጠበቅ አይደለም ይሄ የወጣው። እንድል የሚያደርጉኝ ነገሮች አሉ እዚህ አዋጅ ላይ። አሁን ቀደም ሲል የጠቀስነው ለምሳሌ የኮሮና ቫይረስን በተመለከተ መረጃ ማሰራጨትን በተመለከተ በጣም በጣም ከባድ ገደብ ነው የሚጥለው። በመሰረቱ ክልከላና ግዴታ ላይ የተጠቀሱ ሁለት ነገሮችን ማንሳት እፈልጋለሁ እዚህ ላይ። አንዱ ምንድን ነው የሚለው የቫይረሱን በተመለከተ የተጋነነም የተቃለለም መረጃ ማቅረብ አይቻልም የሚል አይነት ክልከላ ተቀምጧል። አሁን ይሄ በጣም ለትርጉም የተጋለጠ እጅግ አስቸጋሪ፣ ምንድን ነው መጋነን፣ ምንድን ነው መቃለል የሚለው ግልጽ ያልሆነበት በጣም መንግስት ዜጎች በዚህ ምክንያት የሚሰጧቸውን ሀሳቦች በተመለከተ ያሻውን እርምጃ እንዲወስድ ያልተገደበ ስልጣን የሚሰጠው ምንም አይነት ለከት የሌለው የህግ አንቀጽ ነው ብዬ ነው የማስበው። ስለዚህ አሁን አንድ ባለስልጣን ደግሞ የሚገርማችሁ በአዋጁ ሶስተኛው ክፍል ላይ ብትመለከቱ ይሄ ነገር አፈጻጸሙ የሚታየውና የሚመራው በሚኒስትሮች ኮሚቴ ይሆንና ያ ስልጣን በየአካባቢው ላሉ ኮሚቴዎች ዴሊጌት ይደረጋል ወይም ይከፋፈላል ስልጣኑ። ስለዚህ በየአካባቢው ያሉ ባለስልጣናት ይሄ ሰውዬ ኮሮናን በተመለከተ የተጋነነ ወይም ያቃለለ መረጃ ሰጥቷል ብለው እንዲህ ባልተበየነበትና ልቅ በተተወበት ሁኔታ የፈለጉትን ሰው ስለ ኮሮና አስተያየት የሰጠን ሰው ሁሉ በምክንያት ሊያስሩ የሚችሉበትን እድል የሚሰጥ ነው። ስለዚህ ይሄ ቀደም ሲል ከተቀመጠው ህጉ በአጠቃላይ መልክ እንዲወጣ አስችሏል፣ የዜጎች ነጻነትን ለመጠበቅ ነው ከሚለው ራሽናል ጋር ፍጹም የሚጋጭ እርስ በርሱ የሚገዳደል ነገር ነው እና ይሄ አደገኛ አንቀጽ ነው። ምክንያቱም ሁለተኛው ይሄ መደረግ ያለባቸው እንግዲህ የመጀመሪያው ክፍል መደረግ የሌለባቸውን በተመለከተ የሚደነግግ ነው። ሁለተኛው ክፍል ላይ ደግሞ መገናኛ ብዙሃን መንግስት የሚያወጣቸውን መረጃዎችና እንትኖች በተመለከተ ለማህበረሰቡ ትክክለኛው መረጃ የመስጠት ግዴታ አለባቸው ይላል። ይሄ ጥሩ ነገር ይመስለኛል። ግን በመሰረቱ ቫይረሱን በተመለከተ መንግስት ለምሳሌ የአፈጻጸም ችግር ቢኖርበት ዳታ ቢደብቅ ወይም
በቂ በሆነ መልኩ ግዴታውን ባይወጣ፣ ሪሶርስ በበቂ መጠን ማቅረብ ባይችል፣ የታመሙ ሰዎችን በአግባቡ አገልግሎት ሰጥቶ ማዳን እየቻለ ያንን ባያደርግ፣ ወይም ማናቸውም መንግስት የሰራቸውን ስህተቶች በተመለከተ መናገር የሚያሳስርበት ሁኔታ ነው የተፈጠረው አሁን። ምክንያቱም ቀደም ሲል እንደተባለው የሕክምናና የሕግ ትንተና ነው ሊፈቀድ የሚችለው። የሕግ ትንተና ሲሉ እኔ የሕጉን መንፈስ አይቼ እንደምረዳው ሕጉን ማብራራት ነው የተፈቀደው እና ከዛ ባሻገር ማህበራዊ ጉዳዮቹን በተመለከተ እና ሌሎች የመንግስታዊ ኃላፊነትን በተመለከተ ሀሳብ ሊሰጥ የሚችል ወይም አንድ ጊዜ ለምሳሌ ምንድን ነው ስለ ሄርድ ኢሚኒቲ አንድ ሰው ቢያወራ ሊታሰር በቂ ምክንያት ይኖረዋል። በቃ በማህበረሰብ መንግስት ተቃሏል ወይም ተጋኗል ብሎ ማሰቡ ብቻ በቂ ነው በዚህ ሁኔታ ውስጥ። ስለዚህ ኤፌክቲቭሊ ይሄ ህግ ያደረገው ምንድን ነው? ማንም ሰው መንግስት ከሚለው ውጪ በዳታም ረገድ ሆነ በሌሎች ነገሮች ኮሮና ቫይረስን በተመለከተ የመንግስትን አፈጻጸም ሆነ በሽታውንም በተመለከተ አስተያየት መስጠት የማይቻልበትን ድባብን የፈጠረው ይሄ ደግሞ የዜጎችን ነጻነት ሙሉ በሙሉ ብሎክ ያደረገ ይዘጋል ነው ብለው እና በዚህ ምክንያት ነው ይሄ ህግ የዜጎችን ነጻነት ለመጠበቅ ተብሎ አይደለም ጥቅም በጥቅል የወጣው መንግስት ያሻውን አይነት እርምጃ መውሰድ እንዲችል ነው። ስለዚህ ይሄንን ተላላፊ በሽታ ለራሱ የፖለቲካ ኃይል መጠናከርና እርምጃ ለመውሰድ የተመቸ ሁኔታ እንዲፈጠር አድርጎ ነው የቀረጸው ብዬ እንዳስብ የሚያደርገኝ። እንዳልኩት የመጨረሻ ነገር ላቅርብና እዚህ ላይ ጥሩ የሚባሉ አንቀጾች አሉ። ለምሳሌ ቀደም ሲል ሄኖክም አንስቶታል፣ የዚህ የኪራይ ጭማሪ እንዳይደረግ ማድረግ ወይም ደግሞ ቤት ማስለቀቅ እንዳይቻል ወይም የስራ ውል ማቋረጥ እንዳይቻል የተደረጉ ነገሮች አሉ። እነዚህ ነገሮች በመሰረቱ በጣም ጥሩ ነገሮች ናቸው ብዬ አስባለሁ። ግን አንድ የሚጎላቸው ነገር ደግሞ አለ። ይሄንን ሂደት ኦኬ፣ መንግስት ለሚቀጥሉት 5 ወራት ሰራተኛ ማባረር አትችሉም፣ ስራ ባይሰሩም ደሞዝ ክፈሉ ካለ ለነዛ ሰዎች ለነዛ ስራ አገልግሎት ሳያገኙ ገንዘብ ደሞዝ ለሚከፍሉ ባለሀብቶች ወይም ባለድርጅቶች መንግስት የሰጠው ምርጫ ምንድን ነው? እንዴት ባለ መልኩ ሊደግፋቸው ያስባል ማለት ነው? ወይም የቤት ኪራይ መጨመር ወይም ማስለቀቅ አይቻልም የሚል እንትን ቀርቧል። ጥሩ ነገር ነው። ይሄ በጣም አስፈላጊ ህግ ይመስለኛል በዚህ ወቅት፣ ምክንያቱም ቀውስ ይፈጠራል። የኢትዮጵያ የንግድ ሂደትን ብትመለከቱ ደግሞ ቀውስን በተመለከተ 1000-2000% ከዋጋ ማትረፍ የሚፈልግ በጣም ስርዓት የሌለው ገበያ ያለበት አገር ነው። ስለዚህ በዚህ ወቅት ይሄ አይነት ክልከላ አስፈላጊ ነው ብዬ ነው የማስበው። ግን እዛም ላይ በቤት ኪራይ ብቻ የሚተዳደሩ ሰዎች ሲኖሩ ሊደርስባቸው የሚችላቸውን ጉዳት በተመለከተ ሌሎች ማቅለያ እርምጃዎች አብረው መታሰብ ነበረባቸው የሚል ሀሳብ ነው ማቅረብ የምፈልገው። እሺ፣ መቀጠል ይችላላችሁ። አለመዝርዝር ቅድም ልክ ነው እንዳልከው ነው። አሁን ያነሳቸው ነገሮች በሙሉ እስማማባቸዋለሁ። እንዲያውም መንግስትን ራሱ የሚመለከቱ ነገሮች ናቸው። ለምሳሌ ማቃለልም ሆነ ማጋነን የሚለው ነገር ብዙ የሚያጠራጥር አይመስለኝም። በቃ በፖለቲካዊ አንድምታና ይዘት እንዳለው አትተችኝ፣ አርፋችሁ ተቀመጡ፣ እኔ የምሰራውን የፈለጉትን ነገር ልሰራ እችላለሁ፣ እኔ የምለው መድገም ካልሆነ ሌላ ነገር እንዳትናገሩ ነው በአጠቃላይ መንግስቱ። ማጋነን ምንድን ነው ማቃለል ምንድን ነው የሚለውን ካላብራራኸው በስተቀር ካልዘረዘርከው፣ እንደዛም ተዘርዝሮም አስቸጋሪ ነው ሳይዘረዘር። ያው እንደምታውቀው የህግ ንድፈ ሀሳቦች በጣም ውስብስብ ናቸው እና ለትርጉም ሁልጊዜም የተጋለጡ ናቸው እንኳን በደፈናው ተቀምጠው። ሌላው መንግስትን ራሱ የሚመለከት ነው። መንግስት እንደ መንግስት የሚያቃልል አካል ያለ አይመስለኝም ኢትዮጵያ ውስጥ ይህን ችግር በተመለከተ። የተያዙትን ሰዎች ቁጥር ማየት ትችላለህ። ይሄ ያው እንደሚያስከሰሰኝ የታወቀ ነው። በአዲሱ አዋጅ እንግዲህ ምንም ማድረግ አልችልም። ይሄ የህግ ትንተና ነው ብለን እንግዲህ እንከራከር ይሆናል። ችግር የለውም። አንደኛው እሱ ነው። ሁለተኛው ያኔ ለምሳሌ አሁን አልፏል ተብሎ ሊታሰብ ይችላል፣ ግን በቀላሉ የሚታይ አይመስለኝም። ለነገሩ ለማስተባበል ሞክረዋል። የሀገር በቀል መድኃኒት ተገኘ። ከሳይንስ ከዘመናዊ ሳይንስ ጋር ቀምረን መድኃኒት ለማግኘት ምርመራ ነበረናል። እልል በሉ ሲባል የነበረበት ጊዜ ነበር። እንዳውም ቀንታችሁ ነው ስትታችሁ የነበረው ሲባል ነበር። በሚኒስትር ደረጃ ነው እንግዲህ ቀንታችሁ ነው እየተባለ እንግዲህ አንደኛው ይህን ማሰብ ይችላል። አሁን ደግሞ የቻይና የባህል መድኃኒት አዋቂዎች መጥተው ሊያማክሩን ነው ሊረዱ ነው የተባለ ነው። የቻይና የባህል መድኃኒት አዋቂዎች እስካሁን እነሱም አፋቸውን ሞልተው ያድናል አላሉ ያሉበት ጊዜ የተለያዩ ነገሮች ነው የሚያወሩት። ግን እስካሁን የትኛውንም የሳይንስ ባለሙያ ብትጠይቅ ገለልተኛ ሊባል ይችል
የሚሉት ነገር ጉዳት ሊያመጣ ይችላል የሚሉት የሚጠቅም ነገር አለ። ግን ያው በኢትዮጵያውያን ላይ የመሞከር አዝማሚያ ነው። እሱን እንኳን ግድ የለም ተው። ይሄ አንዱን ማቃለል ተብሎ በጣም በመንግስት ደረጃ ሊተረጎም የሚችል ነገር ይመስለኛል። የተሳሳተ መረጃ በመስጠት ተብሎ የተሳሳተ መረጃ ሊከሰስም ይችላል። እሱ እንግዲህ አሁን ምንድን ነው የሚያደርጓቸው? አሁን የቻይና የባህል ሕክምና ባለሙያዎችን ከዚህ በኋላ እንዴት ነው መጀመሪያ ስለማቃለል እና ስለማጋነን ሲወራ መንግስት ራሱን ማየት ያለበት ከቁጥሩ ጀምሮ ተያዙ የሚባሉ ሰዎች ጀምሮ ሞቱ የሚባሉ እሱ አንድ ነገር ነው። ሌላኛው የመጓጓዣ ዝርዝር ደንቡን እሱ ላይ መወያየት ከሱ በፊት ደግሞ አንድ ለማስተዋል ስትሄድ ነው እነስታው እና አንድ ነገር ማቅረብ የምፈልገው ቀደም ሲል ያነሳሁት ነገር ነበር። ምን ይላል መንግስት ለዚህ አስቸኳይ ጊዜ አዋጅ ማለት ለዚህ አሁን ለተፈጠረው አስቸኳይ የወረርሽኝ ሁኔታ ሲባል የተለያዩ ቤቶችን ለተለያዩ አገልግሎቶች መጠቀም ቢፈልግ ያን ዜጎች ያንን የማክበር ግዴታ አለባቸው ይላል እና እኔ ይሄ በጣም ከባድ አንድምታ ያለው በጣም በጥንቃቄ መታየት የነበረበት በህግ ውስጥ መካተቱ ለምን እንደሆነም ወይ ደግሞ እንደተባለው በግልጽ ተቀምጦ ካልሆነ እሱም እኔ አስቸጋሪ ነው። ግን ማንም ሰው በአሁኑ ወቅት ቤትህ አሁን በዚህ ሁኔታ ለምሳሌ የተለያዩ ድርጅቶች ያሏቸውን ቦታዎች በተመለከተ ይህንን ለእንዲህ አይነት ዓላማ ልንጠቀምበት እንፈልጋለን ተብሎ ሀሳብ ከቀረበ አይሆንም ማለት የማይችሉበት ሁኔታ ተፈጥሯል። ወይ ያለው ሁኔታ አስገዳጅ ስለሆነ እንዲህ አይነት ከሀገራችን አቅምም አንጻር እንዲህ አይነት ህግ ለማውጣት የምትገደድበትን ሁኔታ ማየት እችላለሁ ማለት በጣም አስቸጋሪ ነው። የአቅም እጥረት አለ። መንግስትም በራሱ ሊያዘጋጃቸው የሚችላቸው ለይቶ ማቆያዎች ትንሽ ናቸው። ከዛ በፊት በቂ ዝግጅት አልተደረገም እና እንዲህ አይነት ህግ ሊያስፈልግ ይችላል። ግን የሆነ መሀለኛ መንገድ ቢኖር ጥሩ ነበረ እንጂ አደገኛ ፕሬሲደንስ ይፈጥራል ብዬ አስባለሁኝ። እንዲህ አይነት አስቸኳይ ጊዜ በተፈጠረ ቁጥር ዜጎች የቤታቸው የቤት ባለቤትነታቸውን የመናገር ነጻነታቸውን ወዘተርፈ አጥተው በቃ እርቃናቸው መድናቸውን የሚቀሩበት አይነት ሁኔታ ይፈጠራል እና እሱንም አንቀጽ እያየው አረ ይሄ ነገር እንደው የሆነ ሌላ አይነት ፍሬዚንግ ቢፈለግለት ሌላ አይነት መንገድ ቢኖር ጥሩ ነበር ይሆን ብዬ ያሰብኩ ነበር። እርግጠኛ አይደለሁም አሁን በዚህ ጉዳይ ላይ ግን አንዱ የሚያሳስበኝ ነገር እሱ ነው። ማስተዋል ምንድን ነው መሰለህ፣ በእኛ ሀገር ህግ ሲወጣ ወይም አዋጅ ሲወጣ ብዙ ጊዜ የሚያወጡት ፖለቲከኞች ምን ሊያስከትል ይችላል ከሚለው ይልቅ በቃ እኛ ምን ልናገኝ እንችላለን የሚለውን ነገር የሚያስቀድሙ ይመስለኛል። እኔ ሳየው ማለት ነው። ለምንድን ነው እንደዛ ምልህ? አሁን ለምሳሌ ሰራተኞችን መቀነስ መከልከላቸው ትክክል ነው። ከቤት ማስወጣት በዚህ ወቅት መከልከላቸው ትክክል ነው። ግን ኢኮኖሚክ እነዚህን ነገሮች ከክልከላ ይልቅ ማነቃቂያ ኢንሴንቲቭ በመስጠት ጭምር የታገዙ ካልሆኑ ተፈጻሚነታቸውም አስቸጋሪ ነው የሚሆነው። ህጎቹ መኖራቸው ጥሩ ነው፣ ግን መንግስት ነው መጨረሻ ላይ ሸክሙን መሸከም ያለ መስቀሉን መሸከም ያለ መጋራት አለበት። ሙሉ ለሙሉ እንኳ ባይሸከም መጋራት መቻል አለበት። ወስደህ ከግለሰቡ ላይ ብቻ የምታስቀምጠው ከሆነ በጉልበትና በስልጣን ተጠቅመህ መሸከም የማይችልበት ደረጃ ላይ ይደርሳል እና ያን ታስቡበት። አዋጁ ኢኮኖሚውን ባገናዘበ መልኩ የዜጎችን ጥቅም ባገናዘበ መልኩ እና እንዴት ተፈጻሚ ሊሆን ይችላል የሚለውን ያሰበ አይመስለኝም። ከዛ ላይ ለምሳሌ ቅድም እንዳነሳኸው አንድ ሰው የቤት ክራይ እያከራየ ከሆነ የሚኖረው ያ ሰው ክራይ መክፈል ካልቻለ ወይም መንግስት ካልደጎመው ያኛውም የሚበላው ሊያጣ ነው ማለት ነው። ውጣ ማለት አለበት እያልኩኝ አይደለም፣ ግን እንደዚህ አይነት ነገሮች መታሰብ አለበት ነው። መንግስት መጋራት አለበት። ለዚህ የሚሆኑ ባለፈው እኮ ውይይታችን ላይ ያነሳሁት ነገር ነበረ። በዚህ አይነት ወቅት የምንጠብቃቸው አዋጆቹ ኢኮኖሚውንም ማዕከል ያደረጉ መሆን አለባቸው። ይሄ በሽታ ከሚያመጣው ትልቁ ችግር አንደኛው ምንድን ነው? የምርት መቀነስ፣ ስራዎች መዘጋት፣ የተለያዩ ማህበራዊ ቀውሶች መፈጠር ነው። ለዛ የሚሆን ራሱን የቻለ መንግስት በአቅሙ በፈቀደለት መልኩ በጀት ሊያዘጋጅ ይገባል። ይህን ነገር ሊያቃልልበት የሚችለው ሙሉ ለሙሉ ላይሸፍነው ይችላል። ነገር ግን የሚፈጠሩትን የስራ ሰው የሚበላው የሚያጣውን የሚለውን እሱን ከግምት ውስጥ ያስገባ ነገር መሰራት አለበት። በዛ በኩል የተሰራ ነገር አላየሁም፣ እኔ እስካሁን አልሰማሁም። ህግ ማውጣት ብቻውን
መፍትሄ ሊሆን አይችልም። ለዛ የሚሆኑ ለማስፈጸም የሚሆኑ ነገሮችንም አብሮ መስራት ያስፈልጋል። ከዛ ውጭ የሀብት መያዝ ላይ የሚለው ነገር ትክክል ነው። እሱ በጣም በጣም አደገኛ ነው። በተለይ ከኛ ሀገር ታሪክ አንጻር ስታየው ደርግ እንዴት የሰዎችን ሀብት እንደወረሰ እናስታውሳለን። ምልህ ከዛ በየቦታው አዋጅ ከወጣለት በኋላ ካድሬ እየቀማ ለራሱ ጥቅምና በሚፈልገው መልኩ ነው የተጠቀመው በዛ ወቅት የነበረውን ነገር። በዚህ ወረርሽኝ ሰበብ ሀብት መያዝ ከፈቀድክለት በየሰፈሩ ያለ ካድሬ ምን ሊያደርግ እንደሚችል አጋጣሚውን ተጠቅሞ ማሰብ ያስፈልጋል። የእኛን ሀገር ተጨባጭ ሁኔታ መርሳት አያስፈልግም። ከዛ ውጭ ይሄ የሰዎችንም መብት በተለይ የግል ሀብትን መያዝ በጣም ኢምፕሊኬሽኑ ከባድ ነው። ከሀገሪቱ ቀጣይ የኢኮኖሚያዊ እድገት አንጻርም የሚያመጣው ነገር አለ። የሰዎች የግል ባለቤት መብትነት እንዲሁ ዝም ብሎ በአንድ አዋጅና በዚህ አጋጣሚ ብቻ በቀላሉ የሚሻር መሆን የለበትም። በደንብ ታስቦበት ውይይት ተደርጎበት ነው መወሰን ያለበት። ካለበለዚያ ግን እድሜ ልኩን የለፋበትን ሀብት የሆነን ሰው ለዚህ ጉዳይ ተፈልጓል ብለህ ቤተሰቦችን አስወጥተህ ልትጠቀም ነው፣ ወይም እሱ መኖሪያው የሆነውን የኢኮኖሚ ምንጩ የሆነውን ነገር ለህዝብ አገልግሎት ተፈልጓል ብለህ ልትወስድ ነው። ህግ ላይ ለነገሩ አንድ ኤክሰፕሽን ተቀምጧል። የዕለት ተዕለት ፍጆታ ላይ የሚውል ከሆነ በዚህ ውስጥ አይካተትም ተብሏል። አይ ቲንክ እሱ የመኖሪያ ቤቶችን ከዚህ ሊያስወጣ ይችል ይሆናል፣ ግን የህግ አፈጻጸማችንን ደግሞ የምታውቁት ነገር ነው። ስለዚህ እንዲህ አይነት ጥቁምታ ሲያገኝ አስፈጻሚው የት ድረስ እንደሚሄድ የህግ መስመር ጠብቆ የማይሄድ ፍርድ ቤቶች በዚህ ወቅት በበቂ አለመስራታቸውን ስትመለከት በጣም አደገኛ የሆነ የህግ ጥሰት ድባብ ይፈጥራል የሚል ነው እንትኑ። እንመለሳለን ማስተባል አሁን ቀደም ሲል ከሱ ውጭ ግን ሌላው ደግሞ ልጨምርል ያሰብኩት ነገር የሚቀጣው አሁን ባለው በወጣ አዋጅ መሰረት ቅጣት የሚጣልበት ግለሰቦች ካደረጉ ነው። የመንግስት አካላት የመንግስት ኃላፊዎች የተሳሳተ መረጃ ለህዝብ ቢሰጡ ህዝብን ቢያሳስቱ ቢያቃልሉ ወይም ቢያጋኑ ነው እመለከታቸዋለሁ። እሱ ነገር ግልጽ ነው፣ የተቀመጠ ነገር አላየሁም። ያው ታሳቢነቱ የዜጎች ናቸው፣ ስለዚህ ከህግ በላይ አይደሉም የሚል ይመስለኛል። እና የተግብሩት አይተግብሩት ሌላ ነገር ይሁንና ግን የመንግስት ባለስልጣናትም በዚህ ህግ ስር መተዳደራቸው ግዴታ ይሆናል። አሁን ይተገበራል አይተገበርም ሌላ ነገር ነው፣ ግን ህጉ ውስጥ የመንግስት ባለስልጣናትም ተብሎ ምናልባት የተለየ የበለጠ ቅጣት ለማስፈር የሚያስችል አንቀጽ መኖር ነበረበት በሚለው እስማማለሁ። ግን በተረፈ ግን እንደ ትክክለኛውን የህግ መርህ ከተከተልን ባለስልጣናትም የማናቸውም አይነት ዜጎች ላይ የሚተገበረው ህግ ሊተገበርባቸው ይችላል ይገባልን ብለን ልናስብ እንችላለን። አንድ የትራንስፖርት አፈጻጸምን በተመለከተ አሁን ቀደም ሲል ሄኖክ አንስተውት ነበረ የትራንስፖርት ሂደት አፈጻጸምን በተመለከተ የወጣ ደንብ ደሞ አለ እና እዛ ውስጥ እያየናቸው ነገሮች ትንሽ አነጋጋሪነት ነበራቸው። እሱ ላይ ያለን ሀሳብ ንገረኝ ሄኖክ። እሺ፣ ግል ኮድ ሁለት ነው የሚባሉት የግል ወይም የቤት መኪና የሚባሉት መለከት ነው መሰለኝ። እና ካለፈው ምናልባት ወደ ሰኞ አሸጋሽገውታል መሰለኝ። በአጠቃላይ ግን አንድ ነገር ተናግረን ሊጀምር ጥቅል የሆነ ነገር እስካሁን ድረስ ያየናቸው በፖሊሲም በህግም ደረጃ መንግስት ምን እየሰራ እንዳለ በትክክል የሚያውቅ አይመስለኝም። አንድ ቡድንም ውስጥ ያሉ አይመስለኝም። ምናልባት እንግዲህ የጤና ሚኒስትሯ ዶክተር ሊያ በተከታተልኩት መጠን በጣም ጥሩ ስራ እየሰሩ ይመስሉኛል። ልታረም እችላለሁ ሌላ ያልታዘብኩት ነገር ካለ። በመንግስት ሰዎችም በኩል በአጠቃላይ ምናልባት ቅንነቱ እንዳለ ይመስለኛል። እየሆነ ያለው ግን የተተረማመሰ ነገር ነው። አንዱ ባለስልጣን ለምሳሌ በአንድ ቀን ሁለት ሶስት አይነት መግለጫ ሊያወጣ ይችላል። አሁን የትራንስፖርትን በተመለከተ እንደዚ አይነት ነገር አይቻሉ። ከዛ ምን እናደርገው ይሄን ነገር ችግሩ ምንድነው አሁን መፍታት ያለብን ችግር ተብሎ ተለይቷል። እንግዲህ ይመስለኛል ተስፋ አደርጋለሁ እንደሱ ታስቧል። ይሄ አደገኛ ወረርሽኝ አለ፣ ይህም መከላከል አለብን፣ ስለዚህ እርምጃዎች መውሰድ አለብን የሚል ነው። ሌላው የኢኮኖሚ ጉዳይ አለ። አሁን ኢትዮጵያ ውስጥ የተደረሰው ስምምነት በመንግስት በኩል እና በባለስልጣናቱ በኩል የሚመስለው ኢትዮጵያ አቅሟ ውስን ነው። ሌሎች ሀገሮች ያደረጉትን ቤት ውስጥ መቀመጥ ተመሳሳይ ነገሮች ልናደርግ ልናስፈጽም አንችልም። ስለዚህ ኢኮኖሚ ያሳስበናል። ኢኮኖሚውንም በማይጎዳ መንገድ ይሄን ወረርሽኝ መቆጣጠር አሁን እንኳን መቆጣጠር የሚቻልበት ደረጃ ያለፈ ይመስለኛል። ይሄ ኮንቴይንመንት የሚባለው ደረጃ አልፏል። አሁን የምንድነው ወደ ሚቲጌሽን
በአማርኛ ወደ መቀነስ ወደ አደጋውን መቀነስ ወደ መቀነስ ደረጃ ነው ያለ ነው እንጂ ኮንቴንመንት በቃ አልፏል። ማመቅ ስላልተቻለ ወደ ማቅለል ነው እየተካሄደ ያለው። እንደዛ ነው ሙከራው ያለው። ግን እሱም እሺ፣ እዚህ ላይ አሁን አንድ ስምምነት እንዴ ሊገባኝ ይችላል። እንደ አጠቃላይ ክርክር ባለፈው ጊዜም ስንወያይበት ነበር። አማራጭ የለንም፣ ሰውን ቤት ውስጥ ተቀመጥ ልትለው አትችልም። የሚበላው ካልሰጠኸው በስተቀር መታጠቢያ እንኳን ውሃ የሌለው ማህበረሰብ በጣም አስቸጋሪ ነው። አንድ ቤት ውስጥ ከልጅ ልጅ እስከ አያት ድረስ አብሮ የሚኖርበት በወረፋ የሚተኛበት ቤት ያለበት ሀገር ውስጥ እንደዚህ አይነት ህግ ማውጣት እጅግ በጣም አስቸጋሪ ኢፍትሃዊ ሁለቱን ግምት ውስጥ አስገብተው ግን እንዴት ይሆን? በጣም አደገኛ አማራጭ ነው እንግዲህ በኮሮና ቫይረስ እና በረሃብ መካከል ያለ ግልጽ ምርጫ ነው። እንዴት ይሆን ለሚለው ይገባኛል ጥያቄው። ይህን በቃ ሁለቱን ማቻቻል አለብን እሱ ብሎ ቢከራከር ሰው ግን እሱ እየተደረገ ነው ወይ አሁን እሱ እየተደረገ ያለበት ሁኔታ ምንድን ነው ብዬ ሳስብ ያን ያ የሚያስፈጽም ነገር አለ። ቅድም በአንዳችን ማስተዋል ይመስለኛል ያነሰ በጣም አሳሳቢ ነው ነገር ከአራት ሰው በላይ መሰብሰብ አይቻልም ከተባለ በኋላ 4000 ሰው ገበያ በክተራ ተሰብስቦ ታገኘ። በማግስቱ ነው እንግዲህ በሁለተኛው ቀን ላይ ምንድን ነው እየተደረገ ያለው ማለት ነው። ሰው ቤተክርስቲያን መስጊድ እንዳይሄድ ካልክ በኋላ እንደገና ገበያ እንደዚህ መፍቀድ፣ ይሄ የኢኮኖሚ ጉዳይ ነው። አንድ ቀን በግ ባይገዛ ምንድን ነው የሚሆነው? ያ አንድ ቀን የፋሲካ በግ የፋሲካ የበግና የበሬ ገበያ ለኢትዮጵያ ኢኮኖሚ ምንድን ነው የሚያመጣው? ብቻ ምንም ስሜት የሚሰጥ ነገር አለ። እንደዚህ አይነት ቸልተኝነት ይሁን ወይ አለማወቅ ይሁን የማይገባኝ ነገር አለ። አሁን ይሄንን በህዝቡ መፍረድ አይቻልም። አዎ ህዝቡ ተጠያቂ ነው፣ ኃላፊነት መውሰድ አለበት፣ እየተነገረው ነው፣ መጠንቀቅ አለበት ሊባል ይችላል። መንግስት ግን ኃላፊነቱን ከተወጣ በኋላ ነው ይህን መባል ያለበት። በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ከመንግስት ውጭ ምንም አማራጭ የለም። ከፍተኛ የሆነ የሀብት እና የሰው ኃይል አሰባስቦ እርምጃ መውሰድ የሚችል አንድ ትልቅ ተቋም ያለው መንግስት ነው። እዚህም የትም ዲሞክራሲ ነው የሚባልበት ሀገር እኮ በኢመርጀንሲ ጊዜ አይሰራም። እነሱን ሌላው እንግዲህ አየር መንገድ ውጭ ሀገር አሁን ድረስ ይበራል ይበራል፣ አውሮፓም ይበራል፣ ብዙ ሀገር ይበራል። ጉዞውን ለምሳሌ መዳረሻዎቹን ቀንሷል፣ ወደ 10% ይመስለኛል አሁን ያለው እንቅስቃሴ በአየር መንገዱ። ይህም ምንድን ነው ሊያመጣ የሚችለው ነገር? ኢትዮጵያ አየር መንገድ ምን እንደምታውቀው ነው። ኢትዮጵያ አየር መንገድ ለእኔ አንድ የኢትዮጵያ መስሪያ ቤት ብቻ አለ። ቤቴ ነው የተማርኩበት ምናምን ያደግኩበት ሁሉ በጣም የምወደው መስሪያ ቤት ነው ከማንኛውም ሰው በላይ። ይሄ የትኛውም አየር መንገድ ሰራተኛ የሚሰማው ስሜት ነው። እና ግን ምንድን ነው እየተደረገ ያለው? ምንድን ነው ሊያመጣ የሚችለው? እስካሁን ድረስ እንዲሁ እየተሸፋፈነ በፖለቲካ ሰበብ በዲፕሎማሲ ጫና በምናምን ማይሆን ማይሆን ምክንያት እየተሰጠ ቻይና ሲበረር ተከረሙ። አሁን ደግሞ አይቆምም እየተባለ ነው። ናይጄሪያም የሚበር አውሮፕላን የመንግስት አየር መንገድ የለም። ኬንያ እንደዛው ነው። ደቡብ አፍሪካ እንደዛው ነው። ለእኛ የተለየ ምንድን ነው የሚያመጣው ይሄ ነገር? ይሄ ባይሆን እሱ ግምት ውስጥ ገብቶ ነው ወይ የሚለው ቢያንስ እሺ። እኔ አሁን ዝርዝሩን ስለማላውቀው የኢኮኖሚ ባለሙያም ስላልሆንኩ ዜና ልሳሳት እችላለሁ። አይ እንደዚህ ይሄ ያዋጣል ምናምን ሊባል ይችላል። ግን ከሕክምና ባለሙያዎች ጋር ተመክሮ ይሄ ነገር በዚህ ሁኔታ ቢቀጥል ሀገሪቷ ውስጥ ካለው የጤና ሁኔታ አንጻር ያለው ተጽዕኖ እና የኢኮኖሚ ትርፉ ምንድነው ተብሎ ታስቦበት አይመስለኝም። እጠራጠራለሁ እንደዛ አይነት እሺ። በእንትን አልኩኝ ከመንገድ የወጣ ግን ያችን ነገር አንስቼ አቆማለሁ። የቤት መኪናዎችን ጉዳይ የቤት መኪናዎቹ ጉዳይ እንግዲህ ሙሉ ቁጥር እና በጎደሎ ቁጥር ተከፍለው ሙሉ ቁጥሩ አንድ ቀን፣ ጎደሎ ቁጥሩ ሌላ ቀን ነው እንግዲህ እንዲንቀሳቀሱ የተደረገው። አላማውን ምንድን ነው የተባለው ቃል አቀባዩ ሲናገሩ እንደሰማሁት እንደዚህ ማድረጉ የትራፊክ ፍሰቱን ስለሚቀንሰው፣ መጨናነቁን ስለሚቀንሰው የህዝብ ማመላለሻ ተሽከርካሪዎች በፍጥነት ተመላልሰው አገልግሎት መስጠት ስለሚችሉ ከዛ በኋላ የህዝብ ማመላለሻ መኪናዎች ተሽከርካሪዎች ከ50% በታች ተሳፋሪ ጭነው በሚንቀሳቀሱበት ጊዜ ሊደርስ የሚችለውን ችግር ሊቀርፍ ይችላል ነው እንግዲህ ሀሳቡ። እንዴት ታስቦ እንደሆነ አልገባኝም። ይሄኛው እንግዲህ ትሰሩ ይችላላቸው። አላማው እንግዲህ በህመሙን መቀነስ ከሆነ አደጋውን መቀነስ ከሆነ እነዚህ ሰዎች አንድ እንግዲህ ከጀርባ ያለ ታሳቢ የተደረገ ነገር የቤት መኪና ያላቸው ሰዎች ስራ መስራት ይጠበቅባቸዋል። ስራ አልሰራም ማለት አይቻልም። አሁን
መስራት አለባቸው ስራ። በየቀኑ ነው ስራቸውን የሚሰሩት። ስራ ስለዚህ ይሰራሉ፣ ለዕለት ሰኞ ፍጆታቸው ደግሞ በመኪናቸው መውጣት ነው የሚሄዱት። አለባቸው። ሰኞ በመኪናቸው ነው የሚሄዱት፣ ማክሰኞ በታክሲ ነው የሚሄዱት፣ ሮብ በመኪናቸው፣ ሐሙስ ሐሙስ በታክሲ ነው። በታክሲ ያው ስለዚህ ምንድን ነው በአጠቃላይ የሚሆነው የሰው ቁጥር ምን ያህል የቤት መኪና እንዳለ አላውቅም። አዲስ አበባ ውስጥ በጣም ብዙ መኪና አለ፣ የማይናቅ የቤት መኪና አለ እና ይወጣል፣ ህዝቡ ታክሲ ለመያዝ ይወጣል ማለት ነው። ይህን ነገር በእንትን አሳይተውም ቢሆን ኑሮ ጥሩ ነበረ። አሁን እንዳልከው ቁጥሩን ወስደው ይህን ያክል ሰው በታክሲ ይሄዳል፣ ይህን ያክል ሰው መንገድ ላይ ይወጣል፣ ሁሉም ቢፈቀድለት። ስለዚህ ሙሉ ቁጥሮች በዚህ ቀን ከወጡ ይህን ያክል ሰው በእግሩ ማን ነው በታክሲ ይሄዳል፣ በቤት መኪና መሄዱን ትቶ። ስለዚህ ፍጥነቱን እንደዚህ ያሻሽለዋል ምናምን የሚለው ካልታየ እንዲያውም መልሶ እንዴትም ብታረገው እንዴትም ብታረገው መልሶ እሱ ነው እኮ የምልህ። ቆይ ልመጣልህ ነው ሲሉ ፍጥነቱ ቢሻሻል ራሱ ቢቀበለው ራሱ ነው ችግር ያለብን። አሁን እኮ እየተነገረ ያለው የቤት መኪና ያላቸው ሰዎች በተመለከተ የቤት መኪና ያላቸው ሰዎች በአንድ ቀን ሙሉ ቁጥር ያላቸው ሰው ሙሉ ቁጥር ታርጋቸው በሙሉ ቁጥር የሚያልቅ በሌላ ጊዜ ደግሞ በጎደሎ ቁጥር የሚያልቅ መኪኖች ወደ ውጭ እንዲወጡ ብለሃል። ስለዚህ የሆኑ በግማሽ ያህል የሆኑ የቤት መኪና ባለቤት የነበሩ ሰዎችን እንግዲህ እንደሚታወቀው ኢትዮጵያ ውስጥ የቤት ተቀምጦ አዋጅ አልታወጀም። እሱ መረሳት የለበትም በነገራችን። ስለዚህ አሁን የቤት ተቀምጦ አዋጅ ስላላወጅ ያረከው ምንድን ነው? ከሰው ተከልሎ በራሱ መኪና ወደፈለገበት ቦታ ሄዶ የቫይረሱን ስርጭት በመቀነስ የራሱ ሚና ሊኖር ይችል የነበረውን ሰው በሙሉ ቁጥር ካለው መኪና ማክሰኞ መውጣት አይችልም ስላልከው በእግሩ ወይ በታክሲ ወይ በሌላ መንገድ ከሰው ጋር ተቀላቅሎ የሚሄድበት ሁኔታ እየፈጠርክ ነው። ስለዚህ የበለጠ ለቫይረሱ ተጋላጭ እንዲሆን እና ደግሞ ወደ ቤተሰቦቹ ያንን ቫይረስ ይዞ መጥቶ በቤት ውስጥ ያሉ ሌሎች ሰዎችንም ጭምር በቫይረሱ እንዲያዙ እንዲያደርግ የሚያደርግ ነገር ነው። ይሄንን ለማየት ምንም እኔ ማንም በትክክል ማሰብ የሚችል ሰው የሚገነዘበው ነገር መሆን ነበረበት እና ከዚህ ምን እናተርፋለን እንደሚሉ ግራ የሚገባ ነገር ነው። ምን እንዳለ ሆኖ እሱ እንዳለ ሆኖ ራሱ ማለት ነው እነሱ የሰጡት ነገርም እኔ መስራት አለመስራቱን ስላጠራጠረኝ ነው ያን ያነሳው። ለአንተ ያነሳኸው መሰረታዊ ነገር ነው። ምክንያቱም ዛሬ ኦድ ማን ነው ጎደሎ ቁጥር ታር ያለው ገብቶ ታክሲ ውስጥ በሽታ ካለ ይሸምታል፣ ነገ ሙሉ ቁጥር ያለው ይሸምታል። እሱ እንዳለ ሆኖ ሌላው ግን ምንድን ነው የታክሲ ተጠቃሚ ቁጥርም ይጨምራል መልሶ ማለት ነው። ታክሲ ተጠቃሚ ቁጥር ሲጨምር የትራንስፖርት ፍሰቱን ምን ያክል ይጨምረዋል ይቀንሰዋል የሚለው እሱ ራሱ በቁጥር በአሃዝ ካልተመሰረተ መልሶ ሌላ እንዲያውም መጨናነቅ ስለሚፈጥር ሰዎች በቀላሉ የራሳቸውን መኪና አስነስተው መሄድ ሲችሉ ታክሲ ቦታ ሂደው መሰለፋቸው ሌላ ችግር ስለሆነ ካለው የትራንስፖርት እጥረት አንጻር በሀገሪቱ እሱም መታሰብ ነበረበት። በደንብ ተጠንቶ ነው መሆን ያለበት እንጂ ስለመሰላቸው ብቻ ካደረጉት ትልቅ ስህተት ነው። የታክሲዎች ማለት አሁን ሌላው ችግር ነው። ከዚህ የባሰ ችግር ይመስለኝ ታክሲ ለምሳሌ ሚኒባስ ታክሲ 12 ሰው ነው የሚይዘው። አሁን ከስድስት ሰው በላይ እንዲጭን አይፈቀድም። እንግዲህ ረዳትን ጨምሮ 7 ሰው ማለት ነው። በሆቴሎች እና በሌሎች የንግድ ተቋማት ወይ መንግስት ተቋማት ውስጥ ለምሳሌ ሆቴል ውስጥ አንድ ሰው የሚስተናገደው 2 የአዋቂ እርምጃ ርቀት ጠብቆ ነው ተብሏል። እንግዲህ ይሄ በሳይንሱ የተወሰነ ነገር ነው። የሚኒባሶችን እንግዲህ አስባቸው እንግዲህ ቢያንስ 6 ሰው ይገባባቸዋል ማለት ነው። እንግዲህ ከ2 የአዋቂ እርምጃ አልፎ አሁን ወደ 2 የአዋቂ ስንዝር ነው ርቀቱ ሄደ ያለ ማሰብ ይችላለ። ጎን ለጎን የሚቀመጥ ሰው መኖሩ አይቀርም እና ማስክ ምናምን ተደርጎ ሊሆን ይችላል። ስለዚህ የ2 የአዋቂ እርምጃ ምንድን ነው? አንደኛ በረዥም ርቀት ነው የሚሄዱት። ምናልባት ግማሽ ሰዓት ከአንድ ሰዓትም በላይ ልትሄድ ይችላለ በሚኒባስ። ሁለተኛ የታፈገ ነገር ነው። እንግዲህ ቫይረሱ ካለ የበለጠ ተጋላጭ የሚያደርግ ነገር ነው። አንድ ሰው ያለበት ሰው እዛ ኖሮ ወይም ቢያስለው ምናምን። አውቶቡስን ማሰብ ትችላለህ። እንግዲህ አውቶቡስ 50% ድሮ ከሚጭነው በላይ አይጭንም ማለት ግማሽ ድሮ ከሚጭነው በላይ ጭኖ መሄድ ይችላል ማለት ምን እንደሆነ አላውቅም። አውቶቡስ እኔ ግማሽን ጭኖ
ሰው ወንበር ላይ ሁሉ የተቀመጠው ሰው ወንበር ላይ ተቀምጦ የሚቆም ሰው የለም ማለት ነው። እና በየወንበሩ ላይ ደግሞ አንዳንድ ሰው ብቻ ነው የሚቀመጠው ማለት ነው። እንግዲህ እሱ ግራ የሚገባ ነገር አለው፣ ግን ያው የትራንስፖርት እንትኑን ማቋረጥ ስለማይቻል እሱ ነው አሁን ያልታሰበበት ነው። ምን ለዚህ ነው አሁን እኮ ነገሩ ስላልተረዳሁት አይደለም፣ ይገባኛል ምን ለማለት እንደፈለጉ እኮ ኢኮኖሚው መንቀሳቀስ አለበት፣ ሰው መስራት አለበት። በዚህ ሁኔታ ልንቀጥል አልችልም። ስለዚህ የመጓጓዣ አገልግሎት መኖር አለበት። ይህ ምንም የሚያከራክር ነገር አይደለም። የነሱ የመጀመሪያውን ነገር ታሳቢ ካረገ ግን ይሄ ውጤቱ የሚፈለገውን ውጤት ያመጣሉ ወይ ነው መጀመሪያ። የሰውን ጤና አሁን እንግዲህ እኮ ሀሳቡ ምንድን ነው? የህዝቡ ጤና ለአደጋ ለወረርሽኙ ሳይጋለጥ ኢኮኖሚውን ደግሞ በተቻለ መጠን ማስቀጠል ይቻላል ነው። ያንን ያደርጋሉ። ይሄን ማድረግ ይችላሉ ወይ ነው አሁን ለኔ ጥያቄ የሆነብኝ እንጂ ሀሳቡማ ትክክል ነው፣ ይገባኛል። ለምን እንደዚያ አላረግ ብዙ ሊነሱ የሚችሉ ነገሮች አሉ። በጣም ውይይት መደረግ ያለበት ነገር ነው። ግን በጣም የሚታየው እንግዲህ ሰው አንዳንዱ በከፍተኛ ቸልታ ውስጥ፣ ሌላ ደግሞ በከፍተኛ ድንጋጤ ውስጥ ሆኖ ስለሆነ የምናየው እንደዚህ ነገሮችን በዝርዝር የምንወያይበት መድረክ የለም። ስለዚህ በዚህ በርዕዮት ያንን ነው ማድረግ የምንፈልገው፣ ሁኔታዎቹን አዳቀን። ምክንያቱም በኢትዮጵያውያን ሕይወት ላይ በቀጥታ ተጽዕኖ ያላቸው ነገሮች ናቸው። አንድ መጨመር የምፈልገው እዚህ ነገር ላይ ይሄ ደንብ ተብሎ የወጣው ነገር ላይ ከ1000 እስከ 200000 ብር እና እስከ 3 ዓመት የቀላል እስራት ያስቀጣል የተባሉ የዚህ ደንብ ጥሰቶች ተብለው ተቀምጠዋል። ግን እንደተባለው ምን ስትፈጽም 1000 ብር እንደምትከፍል፣ ምን ስትፈጽም 200000 ብር እንደምትከፍል፣ ምን ስትፈጽም 1 ወር እንደምትታሰር፣ ምን ሲሆን ደግሞ 3 ዓመት እንደምትታሰር ቢያንስ እኔ ባገኘኋቸው የአዋጁ የደንብ ተብለው የተሰራጩ ነገሮች ላይ የለም። እና ይሄ እየተባለ ያለው እንደ ባለስልጣኑ ፈቃድና ፍላጎት ነው የሚፈጸሙ ማለት ነው ይሄ ወይስ ምንድነው የሚሆነው የሚለው እንደተጠበቀ ቅድም ከሱ ከተባለው ጋር የሚያዝ ነው። ይሄ አሁን ጥቅል ሾላ በደፍን መሆኑ ለፖለቲካ ዓላማ ላውለው ካልክ በዛ መነጽር ካየው ከዛ ጋር ተያይዞ ስሜት ሚሰ ከ1000 እስከ 200000 ልትቀጣ ትችላለህ። ማቃለል ምን እንደሆነ አይታወቅም፣ ማጋነን ምን እንደሆነ አይታወቅም። ስለዚህ ለትንሹ የማቃለል የሚባል እንኳን ወንጀል ካለ ዛ ደንብ ጥሰት ካለ 1000 ብር ሊያስቀጣ ይችል ከነበረ እንግዲህ ያው ስላለ እንትኑ ርቅም ልዩነት ስላለ 200000 ልትቀጣ ስላለ ማለት ነው። እና ከዚህ ጋር ስትጀምረው አንድ ወር የሚያሳስር ነበረ 3 ዓመት ልትታሰር ይችላል። 3 ዓመት ደግሞ መታሰር ማለት እንግዲህ 3 ዓመት መሆኑን አንድ ወር እንኳን ብትታሰር በዚህ ወቅት በዚህ አደገኛ ወቅት አሁን የመታሰር እና ያለመታሰር ጉዳዮች አይደለም፣ የጤና ጉዳይም ነው የሚሆነው። መንግስት በአንድ በኩል የወረርሽኙ ስጋት ለመቀነስ የእስረኞቹን ቁጥር እየቀነስኩ ነው እያለ እንደገና ወደዛ ሊሄድ ይችላል። እና በቅንነት ካልታሰበ መስገር ይሄ በጣም አደገኛ የፖለቲካዊ በደል ሊፈጸምበት የሚችል ህግ ነው ይመስለኝ። ክፍተቱ በጣም ሰፊ ነው። እሱ መታሰብ አለበት። እሺ፣ ወደ ምልህ እንትንም ይሰጣቸዋል። አሁን ይህን ለሚያስፈጽሙት እኛ ሀገር አሁን እኔ ህግ መውጣቱ ብቻ ሳይሆን አስፈጻሚው አካል ያለበትን ችግርም አብረን ማየት ያለብን ይመስለኛል። ከ1000 እስከ 200000 ብር ከሆነ ቅጣቱ ምን ያህል የሆነ ሰው በዚህ ለምሳሌ አጥፍቶ ቢያዝ ከፍተኛ የሆነ ልዩነት በዝርዝር ስላልተቀመጠ ቅጣቱ ከፍተኛ ልዩነት አለው። ቅጣቱ በዝርዝር አልተቀመጠም። ስለዚህ ነገ ከነገ ይህን ከሰጠኸኝ ይህን ያክል ብቻ ቀጣሃለሁ፣ ይህን ካላደረክ ግን ከፍተኛውን ቅጣት አስተላልፍብሃለሁ እያሉ ራሱ ብር መሰብሰቢያና ማድረጊያ ያደርጉታል። በነገራችን ላይ አሁን 14 ቀን ኳራንቲን ተብሎ የሚገቡት ሰዎች ብር እየከፈሉ እየወጡ ከህዝቡ ጋር እየተቀላቀሉ ነው የሚባሉ ነገሮች አሉ። ተለያዩ እና እንደዚህ እንደዚህ በሚደረግበት ሀገር ውስጥ ይሄ ግልጽ ያልሆነ አሁን ከጋሪው ከፈረሱ ጋሪው ቀደመ የሚባለው አይነት ነገር ነው ቅጣቱ ከሚያስቀጣው ነገር ቀደመ ምልህ ይሄ ያስቀጣል የሚለው ሳይጻፍ ቅጣቱ ቀደመ። እና የማየው ነገር ምንድን ነው ነገሮች ብዙዎቹ ነገሮች ታስቦበት ተመክሮበት የተለያዩ ባለሙያዎችና አስፈጻሚ አካላት ተነጋግረውበት የወጣ ሳይሆን ግብታዊነት ነው እኔ የማይበት የትራንስፖርቱን በለው ይሄ አጠቃላይ አዋጁ ከኢኮኖሚ ጋር የተያያዘም ሌሎቹ ነገሮች በአጠቃላይ እንዲሁ ዝም ብሎ በቃ በመደናገጥ ወይም ደግሞ በድንገት የወጣ ነገር ነው እንጂ ወጥ የሆነ ነገር እያየሁኝ አይደለም።